the voice of America. ከጳጉሜ 5/2008 ዓመተ ምህረት ምሽት አንስቶ እስከ ዛሬ ለድረስ የመከላከያ ሰራዊት ኮንሶ በሚገኙ የተለያዩ ቀበሌዎች ነዋሪዎች ላይ ጥቃት ፈጽመዋል ሲሉ አንድ የህዝብ ተወካይ ነኝ ያሉ ለአሜሪካ ድምጽ አስታውቀዋል። በጥቃቱ በርካታ ቤቶች መቃጠላቸውን፣ በሺ የሚቆጠሩ ሰዎች መፈናቀላቸውንና ብዙ ሰዎችም የት እንደደረሱ ያልታወቀ መሆኑን እኚሁ ሰው አመልክተዋል። የደቡብ ክልል መንግስት ቃል አቀባይ ወይዘሪት ህክማ ከይረዲን በጉዳዩ ላይ ምላሽ ለመስጠት ቃል ቢገቡም በስብሰባ ምክንያት ዘገባው እስከተጠናቀረበት ጊዜ ድረስ ሊገኙ ያለመቻላቸውን ጥቅሶ ዘገባችን መለስካቸው አምሃ ተከታዩን ዘገባ ልኮናል። ከ23ቱ የኮንሶ ህዝብ ወኪሎች አንዱ እንደሆኑ የሚናገሩት አቶ ገመቹ ገምሴ የመከላከያ ሰራዊት በኮንሶ አንዳንድ ቀበሌዎች በተኮሰ ጀመረው የደቡብ ብሔሮች ብሔረሰቦችና ህዝቦች ብሔራዊ ክልላዊ መንግስት ከኮንሶ ህዝብ ፈቃድ ውጪ በሾማቸው ሹሞች አማካይነት አሳሳች ፕሮፓጋንዳና ድርጊት ከተካሄደ በኋላ እንደነበረ ያስረዳሉ። የፕሮፓጋንዳው ይዘትም የኮንሶ ህዝብ በአካባቢው በሚኖሩ ሌሎች ማህበረሰቦች ላይ ወረራ ለመፈጸም ነው የሚል እንደሆነም ያብራራሉ። ይህንን ፕሮፓጋንዳ ተከትሎ እነዚሁ ሰዎች ጳጉሜ 5 ቀን 2008 ዓ.ም ምሽት ላይ ተኩስ ከፍተዋል ይላሉ። አቶ ገመቹ ገምሴ የነሱን ዱካ ተከትሎም መከላከያ ሰራዊት እስከ ከባድ መሳሪያ የተኩስ ጀመረ ሲሉም ያክላሉ። በዚህ ምክንያት የሆነውንም እንደሚከተለው አብራርተዋል። እንግዲህ መከላከያ ሰራዊት አጎራባች ወረዳዎች አስተባብሮ ነበር ሲዋጋ የነበረውና የኮንሶ ህዝብ አፍም ከላከለበት ጊዜና በመከላከል ሲጠነክር እነዛን ዞር አድርጎ ነው ራሱ ገብቶ በከባድ መሳሪያ መደብደብ ጀምሮ በተለይ ትላንት ከሰዓት በኋላ በከፍተኛ ሁኔታ ከባድ መሳሪያዎችን ከባባድ ጥይቶችን እየተኮሰ ህዝቡን መራወጥና ማሳደድ ጀምሮ ማለት ነው። እና ዛሬም ግን እስካሁን አሁን ይህንን በምናገርበት ጊዜ ሁሉ ወደ ቀበላት ዘልቆ በመግባት አስቀድሞ ሰራዊቱ ዘልቆ ይገባል። ህዝቡ ደግሞ አይ ይሄ የመንግስት ሰራዊት ነው፣ ከመንግስት ሰራዊት ጋር እኔ ችግር የለብኝም ብሎ ዞር ብሎ መንገዱን የሚያሳይበት ጊዜ የእነሱን ዱካ ተከትሎ ከዞን ማዕከል የተላኩ ሌሎች አካላት ደግሞ ቤቶቻቸውን እያቃጠሉ እየመጣሉት እና አሁን ላይ ጭስ በጭስ ነው። በዛ አካባቢ በተለይ ሀይሎታ አካባቢ የሚባሉ ቀበናት ላይ ከፍተኛ የሆነ ቃጠሎ ነው እያደረሱ ያሉት። የሰው ህይወት ጠፍቷል። የሰው ህይወት እንግዲህ ባህ መሰራ እየተኮሰ በተለይ ማታ ላይ የሰው ህይወት እንደጠፋና አስክረኖች ደግሞ እስካሁን ድረስ እንዳልተገኙ ነው። ምክንያቱም አስክረን ለመፈለግ ጊዜ ያስፈልጋል። ነገር ግን በከባድ መሰራ ስለሚመጡ ሰዎች ግጭት በተካሄደባቸው አካባቢዎች ላይ አስክሬን መፈለጉ እንኳን አልቻል ድረስ ብዙ ሰዎች ያው ጠፍቷል። ይሞቱ ይኑሩም የሚታወቅ ነገር የለም። በአሁኑ ሰዓት ላይ 3 መንደራት ከቃጠሎ የተነሳ ከጥቅም ውጭ ሆነዋል። 3 መንደሮች ተቃጥለዋል ነው የሚሉት? ወደ 3ኛም ተሻላሉ ደስ ወረዳ አልቋል ተቃጥሎ ማለት ነው። የት አካባቢ ነው? ያው ኮንሶ ከተማው ዋና ከተማው ነው? አይደለም ከኮንሶ ትንሽ ወጣ የምል ወደ ዞን አካባቢ እንግዲህ የዞኑ ማዕከል ያለው በኮንሶ ክልል ውስጥ ነው። ስለዚህ በዛ አካባቢ ባሉት ቀበላት ላይ ነው አሁን ከፍተኛ የሆነ አደጋ እየወደቀ ያለው እና ሀይሎታ የሚባል ቀበሌ ነው። እዛ ውስጥ ወደ 2 መንደራት አሉ። ጎጫና ደራ መንገሻ የሚባሉ 2 መንደሮች አሉ። እነሱ አሁን በቃጠሎ ኦልሞስት አልቋል ማለት ነው። እዛ የነበሩት ሰዎች የት የደረሱ በቀበሌዎቹ ነዋሪዎች ማለት ነው? እየተሰደዱ ነው። ወንዶቹ የመንግስት አካል እስከመጣ ድረስ ከዚህ በኋላ ግጭቱ አይኖርም ብሎ ለቆ አካባቢውን በሙሉ ለቆ ዞር ብለዋል። ሴቶች፣ ህጻናት ግማሹ እንግዲህ ይቃጠል ይኖርም የምታውቅ ነገር ከአራት ወረዳው ማዕከል አካባቢ ያለ ነው። ግን አብዛኛው ህጻናትና ሴቶች ሸሽተው ወደ አጎራባች ቀበላት እየገቡ ነው ያሉት። በአሁኑ ጊዜ ከአባሮባ መንደር ተፈናቀሉ ያሏቸው ሰዎች ምን ያህል ናቸው? ወደ 1200 አባወራዎች ናቸው የተፈናቀሉት። በትንሹ ወደ 4 የቤተሰብ አባላት ብታዛ ቁጥሩ ማግኘት ይቻላል። እኮ የት ሄዱ? የት ናቸው እነሱ ያሉት? 300 ሰዎች በቁጥር 350 ሰዎች ተንተለ ወረዳ ውስጥ ናሉት። ሌላ ከዛ ውጭ ያሉት በርከት የሚሉ ሰዎች ደግሞ በዚህ በኮንሶ ላይ ወደ 4 ቀበላት ውስጥ ነው ተሰፍሮ ያሉት። በርከት ያሉ አንዳንድ ቦታ ላይ 600 አንዳንድ ቦታ ላይ 500 አንዳንድ ቦታ ላይ 300 የሚደርሱ ሰዎች ናቸው በየቀበላት የሰፈሩት። ይህን ሁሉ ጊዜ ታዲያ ለነዚህ ሰዎች የሚደራሽ ሆነ የምግብ ሆነ የመሳሰሉት እርዳታ እንዴት ነው የሚያገኙት? እነዚህ ሰዎች
በተለይ ኮንሶ ውስጥ ያሉ ሰዎች የኮንሶ ህዝብ ነው አሁን በአሁኑ ጊዜ ይረዳሉ። ኮንሶ ቀበሌ የሰፈሩባቸው ቀበላት እና አጠቃላይ ህዝቡ ነው አልባሳትም ይህን ነክ ነገሮችንም እየሰበሰበ እየሰጠ ያለው። ይሄ ነው እስካሁን ድረስ ኮንሶ ውስጥ እንደ ድርጅት እንደምረዱ ነው እየሰማ ነው ተክል አካባቢ ያሉት። እናንተ ለመንግስት አካል ከዚህ በፊት አመልክታችሁ ነበር አይደለም? ለፌደራል መንግስት አመልክታችሁ? ለፌደራል መንግስት ተደጋጋሚ አቤቱታዎችን አቅርበናል በዚህ ከግጭት ጋር በተያያዘ። ነገር ግን የፌደራል መንግስት ከዚህ ቀደምም የክልሉ መንግስት ምን እያለ ነበር? እዚህ ክልል ላይ ያለን እኛ ሆነን ፌደራል መንግስትም ያለን እኛ ስለሆን የትም ቦታ ብትሄዱ መፍትሄ አታገኙም የሚል አቅጣጫ ሲያስቀምጡ ነበር። እና በእርግጥም መከላከያም ብንወስድ ፖሊስ ፌደራል ፖሊስን ብንወስድ የሚታወቀው ጠቅላይ ሚኒስትር የክልሉ ሰዎች ናቸው። እንግዲህ ታች ደህድን አብሮ ነው ይህንኑ ውሳኔ የሚወስኑት። ወደ ላይም ስትል ያው እነሱ እንደምታገኛቸው። ስለዚህ አሁን ለማን ማመልከት እንደምቻል ራሱ በጣም ግራ ነው እየገባን ያለው። ወደ እግዚአብሔር ካልሆነ በስተቀር የምናመለክትበት አካባቢ ያለ አይመስለኝም። በኮንሶ እየተፈጸመ ነው ስለተባለው ድርጊት የመንግስት ምላሽ ለማግኘት ሞክረናል። የደቡብ ብሔሮች ብሔረሰቦችና ህዝቦች ብሔራዊ ክልላዊ መንግስት ቃል አቀባይ ወይዘሪት ሂክማ ሀይረዲን እንደሚያነጋግሩኝ ቃል ቢገቡልኝም እስከ ምሽቱ 1:45 ድረስ ስብሰባው እንዳልተጠናቀቀ ተረድቻለሁ። አቶ ገመቹ ጌምሴ እንደገለጹት ከሆነ የኮንሶ ህዝብ መሰረታዊ የሆኑ አገልግሎቶችን ማለትም የትምህርት፣ የጤናና የመሳሰሉትን በመንግስት የሚሰጡ አገልግሎቶች ከተሰጡ ወራት ተቆጥረዋል። የመንግስት ሰራተኞች ደሞዝ ካገኙም ከአምስት ወራት በላይ አልፏል ብለዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።